ተመልካቾቼ ዛሬ ይዤላችሁ የቀረብኩት በኔሮ ዌብ ኤዲተር እንዴት አድርገን ድምጽ ማቀናበር እንደምንችል ነው እና ለዚህ ዩቲዩብ ቻናል አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትዘነጉ። ወደ ፕሮግራሙ መጀመሪያ ላይ ኔሮ ዌብ ኤዲተርን ከፍታለን። ካስፈለገ ራሳችን ድምጻችንን በመቅዳት በዚህ መልኩ ማለት ነው ማቀናበር እንችላለን። ከፈለግን ደግሞ ኦፕን አድርገን አንድ የተቀዳውን መክፈት እንችላለን። ለምሳሌ ይሄንን እንክፈት። የነገርኳት የልቤን ናት ዝግሪዳ ዝግሪዳ ናት ዝግሪዳ ዝግሪዳ ናት ዝግሪዳ አልወድም ማየት ወድቃ ሜዳ እየጠራኋት አስማኝ እየነገርኳት የልቤን እቱ መንገድሽ ሙን ነው ስንት ልንገርና ስጥፋ እንድልያት ሰዋምና ሲከፋ ሰዋምና ምራዋት መንገዷ እንዲቀና ሚስጥሯን አካፍላኝ አጋርታኝ የልቧን ገበና ታሳዝነኛለች ቢከፋት ብቸኛ መሆኗ። ይሄንን መጨረሻ ላይ ያለውን ድምጽ ቁርጠን እናውጣለን በዚህ መልኩ ማለት ነው። ከፈለግንበት ቦታ አንስተን ከዚህ አንስተን እስከዚህ ማለት ነው እንቆርጣለን። ስለማይጠቅም ቼክ ማድረግ ይቻላል። ለምሳሌ ይሄው ይሄን ሙዚቃ ፌድ አውት እናደርጋለን ማለት ነው በዚህ መልኩ ስንወጣ ማለት ነው። ዝግሪዳ ናት ዝግሪዳ ዝግሪዳ ናት ዝግሪዳ ዝግሪዳ ናት ዝግሪዳ አልወድም ማየት ወድቃ ሜዳ አይሆኑ ሺ እቱ በሳቅሽ አትጥፊ መንገዷ እንዲቀና ሚስጥሯን አካፍላኝ አጋርተኝ የልጥፋት ብቸኛ መሆኗ ባመልሽ ነይ በሏት ኧረ ነይ ነይ በሏት የዋና ስትጠፋ እንድልያት ሰዋምና ሲከፋ ሰዋምና ምራዋት ዝግሪዳ ናት ዝግሪዳ ዝግሪዳ ናት ዝግሪዳ ዝግሪዳ ናት ዝግሪዳ አልወድም ማየት ወድቃ ሜዳ እየጠራኋት አስማኝ እየነገርኳት የልቤን እቱ መንገድሽ ሙን ነው ስንት ልንገርሽ ሀሳቤን ያማረ ፍሬ የማይበላ ሁሉ ወዳጅ የማይሆኑሽ እቱ በሳቅሽ አትጥፊ ጥላት አታፍሪ ባመልሽ ነይ በሏት ኧረ ነይ ነይ በል ዝግሪዳ ናት ዝግሪዳ ዝግሪዳ ናት ዝግሪዳ ዝግሪዳ ናት ዝግሪዳ አልወድም ማየት ወድቃ ሜዳ እየጠራኋት አስማኝ እየነገርኳት የልቤን እቱ መንገድሽ ሙን ነው ዝግሪዳ ናት ዝግሪዳ ዝግሪዳ ናት ዝግሪዳ ዝግሪዳ ናት ዝግሪዳ አልወድም ማየት ወድቃ ሜዳ እየጠራኋት አስማኝ
እየነገርኳት የልቤን እቱ መንገድሽ ሙን ነው ስንቴ ልንገርሽ ሀሳቤን ያማረ ፍሬ የማይበላ ሁሉ ወዳጅ የማይሆኑሽ እቱ በስ ዝግሬዳ ናት ዝግሬዳ ዝግሬድሽ ሙን ነው ስንቴ ልንገርሽ ታፍሪ ባመልሽ ነይ በሏት ኧረ ነይ በሏት የዋና ስትጠፋ እንድንያት ሰው አምና ሲከፋት ሰው አምና መራዋት መንገዷ እንዲቀና ሚስጥሯን አካፍላኝ አጋርታኝ የልቧን ገበና ታሳዝነኛለች ሲከፋት ብቸኛ መሆኗ። እንደዚህ እያደረግን በፈለግንበት መንገድ ማቀናበር እንችላለን ድምፁ ማለት ነው። እየጠራኋት አስማኝ እየነገርኳት የልቤን እቱ መንገድሽ ሙን ነው ስንቴ ልንገርሽ ሀሳቤን ያማረ ፍሬ የማይበላ ሁሉ ወዳጅ የማይሆኑሽ እቱ በሳቅሽ አትጥፊ ጥላት አታፍሪ ባመልሽ ነይ በሏት ኧረ ነይ በሏት የዋና ስትጠፋ እንድንያት ሰው አምና ሲከፋት ዝግሬዳ ናት ዝግሬዳ ዝግሬዳ ናት ዝግሬዳ ዝግሬዳ ናት ዝግሬዳ አልወድም ማየት ወድቃ ሜዳ እየጠራኋት አስማኝ እየነገርኳት የልቤን እቱ መንገድሽ ሙን ነው ስንቴ ልንገርሽ ሀሳቤን ያማረ ፍሬ የማይበላ ሁሉ ወዳጅ የማይሆኑሽ እቱ በሳቅሽ አትጥፊ ጥላት አታፍሪ ባመልሽ ነይ በሏት ኧረ ነይ በሏት የዋና ስትጠፋ እንድንያት ሰው አምና ሲከፋት ሰው አምና መራዋት መንገዷ እንዲቀና ሚስጥሯን አካፍላኝ አጋርታኝ የልቧን ገበና ታሳዝነኛለች ሲከፋት። በእንደዚህ መልኩ የፈለግነውን ሳውንድ ኤዲት ማድረግ እንችላለን። አሁን ካስፈልገን ከዚህ ላይ ራሱ ቀጥለን መስራት እንችላለን። ግን ለአሁኑ ይብቃ። ሴቭ ማድረግ ከፈለግኩ ደግሞ ሴቭ አደረገ ማለት ነው። ይሄ ደግሞ መክፈት እንችላለን። ዝግሬዳ ናት ዝግሬዳ ዝግሬዳ በዚህ መልኩ መስራት እንችላለን። ሌላ ቪዲዮ ስራውትም አለ። እሱን ዲስክሪፕሽን ሊንክ ላይ አስቀምጬላችኋለሁ። ከፍታችሁ ማየት ትችላላችሁ። እስከሚቀጥለው ቪዲዮ አብራችሁ እንድትቆዩ ጋብዛለሁ። ይመቻችሁ።